ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ስት ይበልልኝ ኑሩልኝ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። አሁን በቀጣይ ቪዲዮ ደግሞ ምሰራላችሁ መኮረኒ በሽሪምስ ሽሪምስ በመኮረኒ አድርገን እንዴት መስራት እንደምንችል በቀላሉ አሳያችኋለሁ። ተከታተሉኝ። ላይክ፣ ሰብስክራይብ፣ ኮመንት፣ ከወደዳችሁት ደግሞ ሼር አድርጉ። እንግዲህ ተከታተሉኝ ውድ ተመልካቾች፣ መኮረኒ አዘጋጅ፣ ቃሪያ፣ ሽንኩርት፣ ሽሪምስ፣ አሳውን፣ ቲማቲም ፍሬሽ፣ ቲማቲም ሶስ እና የድንብላል ቅጠል፣ ብላክ ፔፐር፣ ዘይት። ተከታተል። መኮረኒውን ቀቅቄ አዘጋጅቻለሁ። ከቀቀላችሁት በኋላ ዘይት ትንሽ ነስንፉበት እንዳይጣበቅ፣ ካለበዛ ደረቅ ሲሆን ወይ ዘይት ወይ ውሃ ቀዝቃዛ ውሃ ስታረጉበት አይጠባበቅም። Thank you.
ሽሪምሱን እጨምራለሁ። ነጭ ሽንኩርት እና ዝንጅብል ብላክ ፔፐር ትንሽ ከሙን ቀረፋ እና ከሙን ቶማቶ ፍሬሽ ቶማቶ ሶስ ፍሬሽ ቀደም ጨምራለሁ። ሁለቱን ጨምራለሁ። ትንሽ በርበሬ የድን ብላል ቅጠል ቃሪ መኮረኒያችን እንጨምራለን። በጣም ያምራል። በጣም ነው ቆንጆ። አሁን አውጣዋለሁ ማለት ነው። ውድ ተመልካቾቼ መኮረኒያችን ደርሷል። ቃሪያን የጨመርኩት ከዛ የድን ብላል እያችሁ በጣም ያምራል። በጣም ቆንጆ ነው። ቆንጆ መኮረኒ ይሰራል።
ስለተከታተላችሁ አመሰግናለሁ። የምሰራውን ቪዲዮ ከወደዳችሁት ላይክ፣ ሰብስክራይብ፣ ኮሜንት አድርጉልኝ። እመልሳለሁ፣ ምላሽ ፈጣን ነው። በሌላ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ጊዜ። ወዳችኋለሁ። ተባረኩልኝ። ሰላም ቆዩልኝ ሁላችሁም።